ሰላም ጤና ይስጥልኝ እንደምን አደራችሁ እንደምን ዋላችሁ እንደምን አመሻችሁ አዲሱ የሳምሱንግ ጋላክሲ S9 ከሁለት ሳምንት አካባቢ ጀምሮ በገበያ ላይ ብሏል ፕሪኦርደር አድርገነው አንድ 3 ሳምንት ተጫውተንበት ነበር እስቲ ምን አዲስ ነገር ይዞልን እንደመጣ ገባ ብለን ኮምፒውተር ላይ ያይዘን እናየዋለን አብራችሁን ቆዩ የሳምሱንግ ጋላክሲ የመጣበት ካርቶን ነው ጥቁር ካርቶን ነው በብሉ የስልኩ ሞዴል አለበት S9 የሚለው ከS7 ጀምሮ ኦልሞስት ዘ ሴም ዲዛይን ነው ያላቸው ይሄኛው ዱኦስ የሚላለው ላው ላይ ያ ማለት ጁዋል ሲም ካርድ ማለት ነው ሁለት ሲም ካርድ ይወስዳል ወይም ደግሞ በሁለት ሲም ካርድ ፋንታ አንድ ሲም ካርድ እና አንድ ሜሞሪ ካርድ መጨመር ይቻላል ሜሞሪ ካርዱ እስከ 400 GB ድረስ መጨመር ይቻላል ያ ማለት በጣም ብዙ ቦታ ስላለው ለረጅም ጊዜ ከቦታ ችግር ስልኩ ሳይጣበብ መጠቀም ይቻላል ማለት ነው ይሄኛው ዩዘር ማኑዋል ነው የሲም ማውጫዋ ፒኗን እቻለችው ምንም አዲስ ነገር የለውም የተለየ ነገር የለውም ይሄ እንግዲህ እዚህ ጋር መተዋቸው እቃዎች በሙሉ ካርቶን ውስጥ ያሉት እቃዎች ናቸው እስቲ ባጭሩ አይታይት እናደርጋቸውና በኋላ ሞር ዲቴል ወደ ቴክኒካሉ ነገር እንገባለን ማለት ነው ይሄ ፋስት ቻርጀር ከUSB-C ገመድ ጋራ እዚህ ጋር መተዋቸው ሁለት አዳፕተሮች አሉ እቺ ትንሿ ከማይክሮ USB ወደ USB-C ኮንቨርተር ነች ይሄ የሚያገለግለው ለምንድን ነው ከአሮጌ ቻርጀር ካላችሁ ጫፏ ላይ ሰክቶ ቻርጅ ለማድረግ ነው ማለት ነው ይሄን እንደውም መኪና ውስጥ ወይም ቦርሳ ውስጥ ነው መያዝ ቻርጅ ከጨረሰባችሁ ስልካችሁ ውጪ ሆናችሁና ቻርጀር ከሌላችሁ አሮጌ ቻርጀር ማግኘታችሁ ቻንስ ከፍ ያለ ነው ምክንያቱም ሳምሱንግ ራሱ ከJ7 2017 እና ከA5 2017 እና ከS8 ጀምሮ ነው USB-C መጠቀም የጀመረውና ኦልድ ቻርጀር ማግኘታችሁ ቻንስ ከፍ ያለ ነው ማለት ነው ይሄ ሁለተኛው አዳፕተር ካሮጌው ስልክ ላይ ዳታ ኮፒ ማድረጊያ አዳፕተር ነው ባንድ በኩል ያዲሱ ስልክ መሰኪያ ያለው በዚህኛው በኩል ኖርማል USB መሰኪያ ያለው ካሮጌው ስልክ ላይ ከቻርጀሩ ላይ USB-ውን ተነቅሩና እዚህኛው ላይ ሰክታችሁ በዚህኛው በኩል አዲሱን ስልክ አያይዛችሁ ዳታችሁን ኮፒ ታደርጉበታላችሁ ማለት ነው ይሄኛው AKG እንደ ሳምሱንግ ጋላክሲ S8 አይነቱ ጥሩ ኳሊቲ ያለው ሄድፎን ነው ገመዱ በጣም አሪፍ ነው ከጨርቅ የተሰራ የሚመስል ነውና ብዙ የሚቆጣጠር አይመስለኝም በዚህ ላይ እንደኔ ሄድፎን አድርጎ ለሚተኛ ሰውና ብዙ ሄድፎን ለሚጨርሰው ሳይበረክት አይቀርም እዚህ ውስጥ የታሸገው የተለያዩ ሳይዝ ያላቸው ጆሮ ውስጥ ቢገቡት መለዋወጫዎቹ ናቸው